maqaa gooftaa keenya maqaa yesus kiristoosiin nagaan isin gaafadhaa. Nagaan isin ifa ta'u. Attam jirtu. በጌታ በኢየሱስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። የጌታ ሰላም ይብዛላችሁ። ይህን ጊዜ ሰዓት የሰጠን ጌታ ስሙ ይባረክ። የሮ ከናፍ ሰዓት ከን ሰኑላት ዋቀዩ አይብፈሙ የሮ ከናፍ ሰዓት ከና ዱቢ ዋቀየኑ ከነን ወሊ ወጅን እርማቻ ወሊ እንደበርስና በዚህ ሰዓት እግዚአብሔር በሰጠን ቃል አብረን የተከፋፈልን አብረን እናሳልፋለን። ኢየሱስ ጌታ ነው። ዋቀዩ ጉዳይ እግዚአብሔር አባታችን ነው። እግዚአብሔር ወዳጃችን ነው። ስንጠራ ደግሞ እግዚአብሔር ደራሻችን ነው። የጌታ ስም እየተባረከ ይሁን። የገባችሁ ካን በሰላም መጣችሁ። ጌታ ይባርካችሁ። ተባረኩ። እግዚአብሔር ስለ ስሙ እና ስለ ክብሩ ህዝቡን ይባርካል። የጌታ ስም እየተመሰገነ ይሁን። ዋቀዩ መቃሳ ወልፈና ሳፍጀሬ ሰበሳኔ ቢሳ ዋቀዩ ወራ ሰበርባደ ከንቲ ሞላችሁን አመለሳቲ ወራ ሳው ጅንድበተን ጅንድበቹን ሲሞ አመለ መሳቲ ገለኒ ዋቀዩ ቲፈታው ዋቀዩ ከሱ ጋር የሚሆኑ ከሱ ጋር መሆን የሚፈልጉ ከነሱ ጋር ይሆናል። ለምን ሲባል እግዚአብሔር ከህዝቡ ጋር ይሆናል። ህዝቡ ያለ እግዚአብሔር፣ እግዚአብሔር ያለ እግዚአብሔር፣ እግዚአብሔር ህዝቡ ያለ እግዚአብሔር ደሞ ሰው ደሞ ያለ እግዚአብሔር፣ እግዚአብሔር ደሞ ያለ ሰው። አሜን። ኢየሱስ ጌታ ነው። ነሚ ዋቀዮ ማለም በሬዱ ዋቀዮ ስነማ ማለም በሬዶች ነማፊ ዋቀዮ ወልዱካተውን ጋር ይዳያችሁ። እግዚአብሔር ጋር በሚኖርበት ጊዜ ሁሉ ነገራችን መልካም ይሆናል። በእግዚአብሔር ጋር በሚታሳልፉበት ጊዜ ሁሉ ነገራቸው መልካም ይሆናል። የጌታ ስም የተባረከ ይሁን። ዛሬ ቀን የምናየው የእግዚአብሔር ቃል ሰቆቃ ኤርሚያስ ምዕራፍ 3 49 እስከ 57 እናየዋለን። ጉያራ ዱቢ ዋቀየ ከነን ይላሉ። ፋሩ ኤርሚያስ በቆና ሰዲ ለኮብሳ አፈርተሚ ሰገል አማ ሸንተሚ ተርባቲ ዱቢ ዋቀየ ወሊኒ ላላይቹ ዱቢቻ ነን ዱቢሳ አከስጀ መቃ ጎፍታ ኢየሱስ ነን ዱቢሳ አመማንኮቱ ገራገራ እንጭቲኒ ነን አንገላሳ እጅኮስ በቆና እንቀፍ ወንስ ሰማ ዋቀየ ዋቀራ ገዲላሊን አርጉቲ እትፎፋ ኢጂኮ ወንታ ዱበርቶተ መንደረ ኮራ ገይ አርጉሳ አነቲ አነገድሲሴራ ዲኖቲኮ ሰበቢ መሌ አከነመ ጎጎሪ አደምሱቲ ና አደምሰን ኢሳን አዋለኒ አጋ አነረቲ ገለገልቹ ያለን የሙ ብሻን መታ ኮራ ገለገሌ ከንኮ ከንማን ጭትንስ የዋቀዮ አን ቦለ ግዲ ፈጎ ኬሳ መቃኬ ነዋመጥ አቲስ ሰገሌኮ አገሴት የሙ አኒ ገርጋርሳፍ ስቲ እየጥት አቲ ጉረኬ አነራቺ እንቀምኒ የሙን ሲዋመጥ አቲሞ አነት ያቴ እንሶዳቲን ናጀት የሙን ሲዋመጥ አቲሞ አነት ያቴ እንሶዳቲን ናጀት ጀ ነሚ ዋቀዩራ እግዚአብሔርን ሲንጠራ እግዚአብሔር አትፍሩ ይላል። ቀርቦ አትፍሩ ይለናል። እግዚአብሔርን ስንጠራ ዛሬ አርስቴ እግዚአብሔርን ስንጠራ እግዚአብሔር ቀርቦ አትፍሩ ይለናል። የራው ዋቀዮ አመኑ ዋቀዮ ነው ትዲያቴ እንሶዳትና ኑንጀዲ ዋንጀሩታ ማተሪንኮ ምማንኮ ቱገራግረን ኩቲን ናንገላሳ እጅኮ ምማን እቱገርገርን ኩቲን ናንገላሳ አይኖቼ
እንባን አለመቋረጥ ያፈሳል። እግዚአብሔር እስከሚያየኝ ድረስ እንባዬ ይፈሳል ይላል ነቢዩ። ይሄ ሰቆቃ ኤርሚያስ። እስኪ እግዚአብሔር ቃሉን እንዲገልጥልን ጸልያለን። አብረን እግዚአብሔር እንድናገረን ዋቀው ክርትሩበት ወድቢሳ እንከረናውልን። ኢየሱስ ክርስቶስ ገለኒ ሲፋተው፣ ኢየሱስ ክርስቶስ ኡልፍኒ ሲፋተው። ጌታችን አምላካችን አባታችን ተመስገን ከፍ ይበል። ስለዚህ ቃል ጌታ ሆይ እንባርካለን፣ ስም ይባረክ፣ ተናገረን። ቃልን ሰምተህ በሕይወት እንድንኖር በኢየሱስ ክርስቶስ ስም ተናገረን። ይህንን ቃል የሚቃወም በኢየሱስ ክርስቶስ ስም ስልጣን ያውሬው መንፈስ የተወጋ ይሁን። ሜርካቱ ለባአቲ ለማዶኒያስ። ሰው ልጅ መዳን የሚጠላ ሰው ልጅ ሲድን የሚቆጣ መንፈስ በናዝሬቱ ጌታ ስም ስልጣን የተወጋ ይሁን። የሰማይና ምድር ጌታ ሃሌሉያ፣ በመንፈሲ በኃይሊ በቃሊ በክብር በመጎሲ በግርማሂ ተመላለስ። ሱራኬ ሲምቦኬቲን ድቢኬቲን ሱራኬቲን ሩፍነኬቲን ጎፍታ ድዴቢ አርጋ ሴጣና ለፈከን አረቀለን ሰረቀበቴ ወንቶ ተግርግራ ከሳንደር በሙዳፍ ከዮሳ ወንተ በርባዱ ወጀቹ አፍከንካቱ ሁንዱም ተመቃ ኢየሱስ ነማና ስለቲቲን ቄጣ ቄጣ ጅሩት ከወራና ሚያቶ ሱራብ ሲምቦኬቲን ድቢኬ ሰቁልቁሉዳን አዶ ከና ሱራብ ሲምቦና ነይ አሜን ጉረቦሎ ተኮቲባኒ ሰሚን ቄጣ ጅሩን ከንሳቀ ሚያቶ ኦቦሎ ተኮረት ሰሚና ሳቀም ሁንደከኝ ረት ሰሚን ቁልቁሉ ተይካን ሳቀሚያ ተኡልፍንኪ አሙለቱ ጃለልኪ አራወጣም ያንተ ለብ ፈቃድ ያንተ ሐሳብ ያንተ ፈቃድ አሜን ሃሌሉያ። ያንተ ጥማት ብቻ በዚህ ቦታ በጌታ በኢየሱስ ስም ይከናወን። ክብር ተመስገን በጌታ በኢየሱስ ስም አሜን። ጌታ ብስቶ ባርካችሁ። እግዚአብሔር መልካም ነው። ዚጋ ሰቆቃው እንዲህ ብሎ ይናገራል። አይኔ እንባን አለመቋረጥ ያፈሳል ይላል። እስከ መቼ ድረስ ነው? የህዝቦቼን ጭንቀት አይቼ እንባዬ ይፈሳል እያለ ወደ እግዚአብሔር የሚጸልይ ወደ እግዚአብሔር ሲጸልይ እናየዋለን። ወደ እግዚአብሔር ህዝቡን ይዞ ወደ እግዚአብሔር የሚቀርብ ይህ ሰቆቃ ማለት ነው። ወደ እግዚአብሔር ያቀረበ ህዝቡን ይዞ እምማንኮ ቁቱ ገራግረኝ ጭትን እናንገላ እምባዬ አለመቋረጥ ይፈሳል። እጅ ኮስ ቦቆና ይንቀፍ አይኔ ምረፍት የለው እስከ መቼ ይላል። ኩኒስ እመዋቀየው አቀራ ገድላሌና አርጉቲ እትፉፋ ይህም እግዚአብሔር ከሰማይ እስከሚያየኝ ይቀጥላል ይላል። ምንድን ነው የሚቀጥለው? አይኑ እንባ ማፍሰሱን ይቀጥላል። ጩኸቱ ወደ እግዚአብሔር መጮው ይቀጥላል። እጅኮ እሜማን አንገላሱ ይትፍፋ እጅኮ በቆና አንቀቡ አባን ፋሩ ከናዳ ማሊፍ በቆና ዳባ ወይ ሰበሳት በቆና ዳቤ ወይ ድበርቶታ ወይ ጆሌ ሳኒ ወይ ጆሌ አጭቄ ሰትሚ ደማጅረኒ ፍረኮችቄ ሰጅሩቲ ፍትዩ በለኤ ኤ ቦቴ ድበታ አጅረሚቲ። ለራሱ ጉዳይ አይደለም ሲጋ ሰቆቃው፣ ለህዝቡ ጉዳይ ነው የሚያስለቅሰው ማለት ነው። የግሉ ጉዳይ አልነበረም፣ የራሱ ጉዳይ አልነበረም። ስለ ህዝቡ ጉዳይ ነው የሚያስለቅሰው። ስለ ሀገሩ ጉዳይ ያስለቅሰ ነበር። ስለ ወገኖቹ ያስለቅስ ነበር። ስለ ወገኔ ልጆች ይላል። ስለ ወገኔ ሴቶች ይላል። እግዚአብሔር ከሰማይ እስከሚያየኝ ድረስ አለቅሳለሁ። እንባዬ ይፈሳል፣ አይኔ ምረፍት የለውም አለ። እንባ አፈሳለሁ አለ። እጅኮ ብቆና አንቀቡ ጀደ ምማናን አንገላሰ ጀደ ማሊፍ የደ ነሞኒ ሚዳማ ጅሩን ነሞኒ ረክነ ከይሰ ጅራን አርጌ ቦ አጀቹረ ነሚ ኩንግራ ዋቀዮት እጅኮ በቆና አይንቀፍ ኩንስ አመ ዋቀዮ ዋቀራ ገዲ ኢላሊና አርጉቲ ትፉፋ ኩንስ አመ ዋቀዮ ዋቀራ ገዲ ኢላሊና አርጉቲ ትፉፋ
amma waaqayyo ilaale na arkutti jaabihir iskamiyaayenyi diras awunim cooteen imbaayee hiqaxilaal ilaal nabiyyu irmiyaas alqaash nabiy ibaalaal ያለቅሳል ስለ ራሱ አይደለም ራስ ወዳድ ነብይ አይደለም ስለ ህዝቡ ያለቅሳል ስለ እስራኤል ህዝብ ነው የሚያለቅሰው እሱ አጠቃላይ አንድ ነገድ ስቦ አይደለም እስራኤል ህዝብ ነገድ አላቸው 12 ነገድ አላቸው ከ12ቱ ውስጥ አንዱን ይዞ አይደለም ይሄ ሰው የሚያለቅሰው 12ቱን ተሸክሞ ነው የሚያለቅሰው የ12ቱ ነገድ ህንባ ውስጥ አዘኑ የሚሰማ ስራ 12ቱ ነገድ ይጨዋል እሱ 12ቱን ነገድ ይዞ በእግዚአብሔር ፊት ይቀርባል እሱ በልበለ ኩደ ለማን ጆለ ያዕቆብ ቀበቴትዩ ዋቀይ ድረት ቦና ሚኩን በልበለ ኩደ ለማን ከሳኒ ኩበልበል ሞተቆታ በልበለ ተቆ ቀበቴ ሚቲ ከኒ ቦ አጅ በልበለ ኩደ ለማኑ ቀበቴ ቦ አጅ ilaaliyeedha saba koo ilaaliyeedha warra rakkina keessa jiran ilaaliyeedha bashiggiru usti alleen isbeen tamalkat ilaal wode egzaabiheeri coal sow wode sow adilee micoo sugin wode egzaabiheeri coal samtoo mimallis geeta amilaaku samtoo ndemimallis yaaqaal yesbu abbaat yesbu amilaak egzaabiheeri ndeone yaaqaal hisbuun yemarrate egzaabiheeri hisbuun yefattare egzaabiheeri ndeone yaaqaal nabiyyu samtoo no aayto no ስም ብሎ አይደለም መጮይ ለማዱ ስለሆነ አይደለም እግዚአብሔር ሰማኛል ብሎ ነው የሚጮው ዋቀዮነ ደጋጅ ደይ እያ ኢርሚያስስ ዋቀዮን ጃለታ ራጂ ኢርሚያስ ቡቆና ሰደሚ ሰዲረት ገረኮት ይሲፈን ዴቪስ ኢርሚያስ ካንጀሩ ጫፈ መጅራ እያ ኢርሚያስ ከነ ዋቀዮ ደጋው ጃለታ ወደኔ ጮይ የሚል በነብዩ ኢርሚያስ ላይ 33 ላይ ወደኔ ጮይ የሚል ቃል አለ ወደኔ ጮይ እኔ ይመልስልያለሁ የሚል እግዚአብሔር ሲጮይ እንደሚመልስ የሚያቀሰው ነው ልምድ ያለ ሰው ነው ይሄ ነብዩ ዝም ብሎ አይደለም ስለመሰለ አይደለም እግዚአብሔር ሰምቶ እንደሚመልስ ስለማኔ ነው ዋን ተፈቃደ ምት ዋቀዮ አገይ ከኒ ዴብሱ ነማ አማኔ ቱሬ ዋቀዮ ራ አማንቲ ጉዱ ቀባ በእግዚአብሔር ላይ ሙሉ እምነት አለ እግዚአብሔር ሰምት ድምጹን ሰምቶ እንደሚመልስ ያቃል ህምባን አይቶ እንደሚያብስ ያቃል አይኔ ይረፍት ይለው አይኔ ይባን ያፈሳል ይሄም እግዚአብሔር ከሰማይ እስከሚመለከተኝ ድረስ አለ አንድ ነገር ተሸግሮ አይደለም እዚህ ጋር ያለቀሰ ያለ ስለ ህዝቡ ነው ስለ ወገኑ ነው ለምን ሲባል በዚህ ሰው እጅ አንድ ነገር አለ እግዚአብሔር ጠርቶ ነቢይ አድርጎ የቀባ ሰው ነው ዝም ብሎ ተራ ሰው አይደለም ነምኒኩኒ ጫልዘነሙ ማተ ኮሚቲ ነሙ ማከስማኒ ሚቲ ራጂድ ዋቀዮ ኡመታፍ ቢያፍ ሞቶታፍ ካንዲቤ ካናፋንሳ ጎለቴዳ ለነገስታት ለመንግስታት ያብሄር የቀባ ሰው ነው አልቃሽ ነቢይ ያለቅሳል አንድ ነገር እግዚአብሔር እስከሚያደርግ ድረስ ደሞ ኢምባው አይኑ ኢምባ ማፍሰሱ አይቆምም እግዚአብሔር እስከሚመለከት ድረስ ይጮዋል እግዚአብሔር እስከሚሰማ ድረስ ይጮዋል እስከሚመለከት አይኑ ኢምባን ያፈሳል እስከሚሰማ ድረስ ደሞ ድምጹ ወደ እግዚአብሔር ይጮዋል ኢርሚያስ ዛሬ ወገኖቼ ሁሉ ነገር ችግሮች ሲፈጠሩ ለክ እንደርሚያስ ያለቀስን ነው ወደ እግዚአብሔር ያቀረብን ነው ምን ያደረግን ነው
እግዚአብሔር ከእያንዳንዳችን የፈጠረን ጌታ ከእያንዳንዳችንን ድምፅ ይጠብቃል። ወደ እሱ እንድንጮህ ይፈልጋል። ወደ እርስ በርሳችን፣ ወደ ሰው ሳይሆን ወደ እግዚአብሔር፣ ስለ ሀገራችን፣ ስለ ህዝባችን እንድንጮህ እግዚአብሔር ይፈልጋል። ሰይጣን እድል ፋንታ አገኝቶ ህዝብና ህዝብ ሲያባላ፣ ህዝቡን ሲያገዳድል፣ ያ ጥቂት ጥላቻን፣ መከፋፈልን፣ መለያየትን በህዝቡ መካከል አግኝቶ ገብቶ ደም ሲያፈስ፣ ነፍስ ሲያጠፋ እኛ ጋር እንደማይደርስ መስለን የምንመለከት ከሆነ ተሳስተናል። ኤርምያስ ቢያንስ ከአንድ ነገድ ነው የተወለደ። ስለ አንድ ነገድ አይደለም፣ ስለ 12ቱ ነገድ ነው እሱ የሚጮው የሚያለቅሰው። ወገኔን እያለ ነው የሚያስበው። ቢንያሚን ለይቶ አይደለም፣ ምናሴን ለይቶ አይደለም፣ ይሁዳ ለይቶ አይደለም። ሁሉንም 12ቱ ያዕቆብን ልጆች ተሸክሞ በእግዚአብሔር ፊት ይቀርባል፣ ያለቅሳል። ስለ አገራችን ጉዳይ ስለ ኢትዮጵያ ሲነሳ ሰሜን ነስቤን ነው፣ ምስራቅ ነስቤን ነው፣ ምዕራብ ነስቤን ነው፣ ደቡብ ነስቤን ነው። በጣም ተሳስተናል፣ በጣም ተሳስተናል፣ የመጨረሻ ተሳስተናል። ወደ እግዚአብሔር ስንጮህ ምዕራብ፣ ምስራቅ፣ ደቡብ፣ ሰሜንን ይዜ ወደ እግዚአብሔር ስንቀርብ እግዚአብሔር ይወርዳል። አገራችንን፣ ህዝባችንን ያድናል። በዘር ተከፋፍለን የራሳችን ብለን ስንቀመጥ እግዚአብሔር ደስ አይለው። ጨዋታችንም እግዚአብሔር አይሰማም ያኔ ማለት ነው። እንባችንም አይታበስም። ለምን ሲባል እግዚአብሔር ስለ ሰሜኑ ግድ ይለዋል፣ ስለ ደቡብ ግድ ይለዋል፣ ስለ ምዕራብ ግድ ይለዋል፣ ስለ ምስራቅ ግድ ይለዋል፣ ለሁሉ ሰው ግድ ይለዋል እግዚአብሔር። ለምን ሲባል ሰውን የፈጠረ ጌታ፣ ሁሉን የፈጠረ ጌታ ወላጅ ልጆቹን አንድ ሁለት ልጆች ካላቸው አንዱን ከአንዱ ያበላልጣሉ እንዴ? እግዚአብሔር እያንዳንዱን ሰው እኮ በራሱ አምሳ ነው የፈጠረ። በእኔና በእናንተ ዘንድ ነው እንጂ የአንዱ ደም ምንም የማይመስለን፣ የአንዱ ነፍስ ምንም የማይመስለን። በእግዚአብሔር ዘንድ የሚፈሰው ደም ዋጋ አለ። የሚጠፋ ነፍስ በእግዚአብሔር ዘንድ ዋጋ አለ። እግዚአብሔር ያዝናል። ኤርምያስ ምንድን ነው እንደዚህ የሚያደርገው? የእግዚአብሔር መንፈስ እሱ ውስጥ ስላለ ነው። የሚያዝን የእግዚአብሔር መንፈስ ውስጥ ሆኖ ይጮዋል፣ ያለቅሳል። ጨካኙ ህዝቡ ሲያስጨንቅ፣ ወገኑ ሲያስጨንቅ አይቶ ለህዝቡ ያለቅሳል። ኤርምያስ ኬሳ አፉራ ዋቀዮቱ ጅራ አፉረ ከሜሰጌ ጅራ አፉረ ብያቦው ኬሳ ጅራ አፉረ ሰካባቦው ኬሳ ጅራ ሰከባቦው ኬሳ ጅራ ሰባአፍ ልጣቦው ኬሳ ጅራ ነሞተ ጎሌ አርፋኒፍ ከምቦው ኬሳ ጅራ ወይ ብየ ኬኛ ፈኬኛ ወይ ብየ ትላለ ነብየ ኢትዮጵያ ይሮ ያኑ ወይን ኪባ ዋቀዮት ኒ ደጋማ ወይን ሊጣ ዋቀዮት ደጋማ ወይን ባት ደጋማ እኒ ኪባት ተ የነብረትን ተው የተኒ ከያደን ታና እንደ ጎርተኒ አናኒ ኒ ላለት ዮጀተን ደጎ ጎርተኒ ኤርምያስ ነሞተ ኩር አለማኒ ፉደቴትዩ ዋቀዮ ድረት ቦ አቱረ ምማንሳ ደንገላሰ ቱረ እየሳ ገረ ዋቀዮት ኢየፈተ ቱረ ያደዱ ጀዳ በልበለ ኩዳ ለማኑ ጆለ ያዕቆብ ያደዱ ጀደቦ ወንተ ሳን ረጋጅሩ ኢላሊ ጀዳ ኢየኮ ደገይ ጀዳ ዋቀ የድረት ሰባሳቦ 12ቱን ነገር የያዕቆብ ልጆች አስብ እያለ ወደ እግዚአብሔር ይጮዋል፣ እንባውን ያፈሳል። ስለዚህ ሰሜኑን፣ ደቡቡን፣ ምስራቁን፣ ምዕራቡን ይዜ ወደ እግዚአብሔር እንቀርባለን። ለይዝ ነው የምንጸልየው። እንደዛ የምናደርግ ከሆነ እግዚአብሔር ያዝንብናል። ለምን ሲባል እዛ ጋር ሰሜኑ ላይ የሆነ እኔ ጋር ላይ የሆነ ብለ አስቤን ከሆነ ተሳስተናል። ሰዎቹ አባባል ራሱ ሲናገሩ
በራስ ላይ የደረሰ ውሃ እግር ላይ ይደርሳል ይላሉ። ወገኔ የያንዱ ሀዘን እኮ የኛ ሀዘን ነው። የአንዱ ህመም እኮ የኛ ነው። የአንዱ ሀዘን እኛ የማይሰማን ከሆነ ትክክል አይደለንም። በምድራችን ላይ ያለ መርገም ያን አይሰበርም። በደቡብ ላይ የተነሳ ህመም ለእናንተ መሰማት አለበት። በሰሜኑ ላይ የተነሳ ህመም መሰማት አለበት። ሰው ስለሆናችሁ ማለት ነው። ሰው ስለሆነን ይሰማናል። ልባችን ለዛ ሰው የምናስብ ከሆነ እግዚአብሔር ከሰማይ ምድራችንን ያስባል። ለእያንዳንዱ እኩል አይኖቻችን የሚያለቅስ ከሆነ፣ ለሰሜኑ የምናለቅስ ከሆነ፣ ለደቡብ የምናለቅስ ከሆነ፣ ለምስራቅ ለምዕራብ የምናለቅስ ከሆነ እግዚአብሔር ይወርዳል፣ ምድራችንን ህዝባችንን ያድናል። የሰይጣን ክንድ ይሰበራል። አይመስላችሁ ወገኔ? ሰው ሲሞት ሰይጣን ደስ ይለዋል። ደም ሲፈስ ደስ የሚለው ሰይጣን። ነፍስ ሲጠፋ ደስ የሚል ሰይጣን። እያንዳንዳችን ማለት ነው በእግዚአብሔር ፊት ታላቅ ዋጋ አለ። ለህዝብ የምናለቅስ ከሆነ ይሄ ኤርምያስ ወደ እግዚአብሔር ሲያለቅስ እግዚአብሔር ይሰማል ድምፁን። የሚገርማችሁ እግዚአብሔር እንዴት ሰማ? ይሰማል? አዎ ይሰማል። እግዚአብሔር ልብ ውስጥ አለ። ጸሎት ነው የጸለየ ያለ። ሴጣንን ክሳራ ውስጥ የሚያስገባ ጸሎት ነው የኤርምያስ ጸሎት። ከን ሴጠና ወጂ ሴጠና ጨብሱ ፈቸሌ ሱዳ ከረናኒ ኤርምያስ አባን ፋሩ ከናዳ ከረናኒ ቀረቱ ወጂ ሴጠና ከንዲጉዳ ኢጅኮ ዋንታ ድበርቶተ መንደረ ኮረቲ ገኤ አርጉሳ አነ ሂንገድሲሴ አይኔ በወገኔ ሴቶች ላይ የደረሰውን አይቶ አዘኔ አለ። ኢጅኮ ዋንገዳ ድበርቶተ ገንደ ኮረ ጅራን ረገኤ ነገድሲሴ ጅረ ኤርምያስ ወገኔ የሴቶች ወገኔ ላይ የደረሰ እኔን አሳዝኖኛል አለ። ስለዚህ መፍትሄ ወደ እግዚአብሔር መጮይ አለብኝ ብሎ ወደ እግዚአብሔር ጩኸቱን አደረገ። ሸንተቢቶ ኮረት እጅኮ ዋንታ ዱበርቶተ መንደረ ኮረት ገኤ አርጉዛ አነሂን ገድሲሴ ይችላል። 51 ላይ ወገኔ ሴቶች ላይ የደረሰው ችግር አሳዘነኝ አሳሰበኝ ይላል ያልቃሹ። ጀንተሚ ለመራ ዲኖት እኮ ሰበብ ይመሌ አከነማ ጎጎሪ አደምሱቲ ና አደምሰኒ ኢሳን አዋለኒ ዳጋ አንረቲ ገለገልቹ ያለኒ ጠላቶቼ በከንቱ ጠሉኝ። ምንም ሳላደርግ ማለት ነው። እሱ ስለ ህዝቡ ያለቅሳል፣ ስለ ህዝቡ ወደ እግዚአብሔር ያለቅሳል። ግን ጠላቶቹ በከንቱ ዝም ብሎ እንዲሁ ማለት ነው። ኤርምያስ ምንም ሳጠፋ ማለት ነው ይጠሉታል፣ ያሳድዱታል። ከዛ ቀብሮ በመቃብር ውስጥ በውሃ ውስጥ ከቶ እንደገና ድንጋይ ላዩ ላይ ይጨምሩታል። ግን እግዚአብሔር ከነቢዩ ጋር ነበረ። ከሰቆቃው ሲያለቅስ ወደ ግራ እግዚአብሔር ሲያለቅስ ባሪያው ወደ እግዚአብሔር ሲያለቅስ እግዚአብሔር ይሰማል። ለጠላቶቹ አሳልፎ አልሰጠም። ለቀባሪዎቹ አሳልፎ አልሰጠም። ለአሳዳጆቹ አሳልፎ አልሰጠም። ወራ አሪያታን ይትደበርሰ ይላ አከ ጎጎሪትን አደምሱ ይለ ሰባባ ተኮ ማለት ኤርምያስ ማልበለ ሰጀረከኛ ገንደናማ ረዳናማ ረቀዲ በሚቲ ዋቀዮ ጅናሳ ዋንተው ጅሩ ዳጋ ሊዮን ያለውን ነገር የሚሰማ ነቢ ነው። ምን ማላ ጠፋም። ይሄ ነቢ ወደፊት ያለ ነገር ከእግዚአብሔር ሰምቶ ለህዝቡ የሚያቀብል ነቢ ነው።
ከዛ ውጭ ምንም ያጠፋ ነገር የለም። የሰውን ሄዶ የኔ ነው አላለኝ። የሰውን ርስት ሄዶ አልተጋፋም። የሰውን ነገር አልወሰደም፣ አልነጠቀም፣ አልሰረቀም። ግን እንዲሁ ይጠላል ይሄ ሰው፣ የእግዚአብሔር ሰው። በእግዚአብሔር ሰዎች እና በእግዚአብሔር መካከል ቆሞ ስለ ህዝቡ የሚጸልይ ሰው ነው እንጂ ምንም ጥፋት የለውም። አልቃሽ ነው፣ ለተቸገሩ አልቃሽ ነው፣ ለተጨነቁ ጸላይ ነው። ምን መላ አጠፋም። ምሕረትን የሚጠይቅ ነው። ምን መላ አጠፋም። አራራ ጋፈታ ነመጭ ነሞተ ረከተኒፍ ከረታ ነሞተ ጥነቄሰ ጅራኒፍ ከረታ ዋያቶኩም በለስኔ ገሩዲኖ ንሳ ክስመት ሳሪ አቶትራ በከንቱ ጠላቶቹ ያሳድዱታል። ስደተኛ ነው፣ ይጠሉታል ጠላቶቹ። ብቻ መታ ኮራ ገለገሌ ከንኮከን ማንጭትንስ በራሴ ላይ ውሃ በፈሰሰ ጊዜ የኔ ነገር በዚው አበቃ መስሎኝ ነበር አለ። ሸንተሚ አፍሮ ይረተቹ ከንኮከን ማንጭትንስ አምሳ አራት ላይ የኔ በዚሁ ያበቃ መሰለኝ አለ። ግን አምሳ አምስት ላይ የዋቀዩ አኒ ቦለ ገዲ ፈጎ ኬሳ መቃኬ ነዋመዴ የዋቀዩ አኒ ቦለ ገዲ ፈጎ ኬሳ መቃኬ ነዋመዴ ይችላል። ቦለ ገዲ ፈጎ ኬሳ ቦለ ገዲ ፈጎ ኬሳ ደርበተኒ ገቡሰኒ ቦለ ገዲ ፈጎ ኬሳ ተከነች ባኔፍ ገደርበተኒ አች ኬሳ መቃኬ ዋመጤ ጀራ ነው ይቆል በጠለቀ ጉርጋድ ውስጥ ሆኜስ አንተን ጠራው ይላል እግዚአብሔር። በጠለቀ ጉርጋድ ውስጥ ጣሉት። ኤርሚያስ ያንዴ የመጨረሻ ጊዜ ማየት ስለማይፈልጉ ሊገላገሉ ኤርሚያስን አንስቶ ጉርጋድ ውስጥ ጣሉት። የኤርሚያስና የእግዚአብሔር ነገር ስለተገናኘ ሽቦው ኤሌክትሪኩ መገናኛው ኔትወርኩ ስራ ላይ ስላለ በጉርጋድ በጠለቀ ጉርጋድ ውስጥ ሆኖ ነቢዩ ወደ እግዚአብሔር ጩኸቱን አቀረበ። አይገርማችሁም? ሂሙት ብሎ ሲወረወሩ እሱ ይጮኻል። ወዴት? ወደ አምላኩ። ለካስ የኤርሚያስ አምላክ በጉርጋድ ውስጥም ድምፁን ይሰማል። ሃሌሉያ! ባለበት ቦታ እግዚአብሔር ድምፅን ይሰማል። ወገኔ እንዳይመስልኝ፣ በተቸገርክበት በደረሰበት ሁኔታ ሁሉ እግዚአብሔር ድምፅን ይሰማል። ጩኸት እግዚአብሔር ጋር ይደርሳል። ተወረወርክ፣ እግዚአብሔር ድምፅን ይሰማል። ተገፈተርክ፣ ገፈተሩ፣ ጠሉ፣ አገለሉ፣ እግዚአብሔርን እግዚአብሔር ድምፅህን ይሰማል። ጩኸትን ቀጥል፣ እምባይን ቀጥል፣ እግዚአብሔር እምባይን ያብሳል። ቦለ ገዲ ፈጎ ኬሳ ነቡዘኔ ቦለ ኬሳ ገዲ ፈጎ ኬሳ ደርበተኒ ኤርሚያስን ገቡሰን ለሙሲ ነገሩ ጀደኒ ሲምበርባኑ ሲጅብነረ ጀደን ጅራቹ ከዮም በርባኑ ጀደን ኤርሚያስ ፈጃት ቡረኒ ቦለ ኬ ገቡሰን ነመዋቀዮ ነመቦ ኤ ነማፍከረት ነመ ኦፊን ጃለን ነማናፍ ጃ ነመ ጃለለ ነማንቀቦ ሜ ነማፍከረት ብዬ አፍቀረቱ ሞቶት አፍቀረቱ ገልፈተ ሞቶት አተርከ ጅራም ገልፈተ ነሞት አተርከ ጅራም ነሚኩ ድበማዳ መከስ ጀለሜ ጋፈ ጀልቀባት ሮ ድበሜ ሞቶት ረትስ ጅሪ ነሞት አፍ ጅሪ ኦር ሞት አፍ ጅሪ ራጅስ ጎዴራ ስድቤ ረትን ጅሪ ዋቀሽ የተቀባ ነቢ ነው። ቀብቻ አለው ለመንግስታት ለነገስታት ቀብቻ አለው የተባለ ነቢ ነው። የተቀባ ነቢ ነው። ቅባቱ ያስገድዳል። ራስ ወዳድ የለበትም። ሰው ስለ ራሱ አስቦት አያውቅም። ሰብሰብ አድርጎ
እንደ ቀላል ነገር በጠለቀ ጉድጓድ ውስጥ ጠላቶቹ ጣሉት። እግዚአብሔር ከሱ ጋር ወረደ እስከ ጥልቁ ድረስ። ሃሌሉያ! ኢየሱስ ጌታ ነው። ወደ ተወረወርክ ቦታ ክርስቶስ ካንተ ጋር ይገባል፣ ከጉድጓዱ ከጠለቀ ያወጣል። ሃሌሉያ! ጌታችን ኢየሱስ ክርስቶስ እስከ ሲኦል ድረስ ወርዶ ነው ህዝቡን ያዳነ። እሺ፣ ቀላል እንዳይመስላችሁ። በአስራ ሁለቱ ነገድ ውስጥ አንድ አልቃሽ፣ ለህዝቡ የሚያለቅስ አደራ ያለበት የእግዚአብሔር ነገር የማይበላ የህዝቡ ነገር የሚሰማ አንድ ነቢይ ኤርምያስ የሚባል አልቃሽ ነበረ ለእስራኤል ህዝብ። አንድ ለኢትዮጵያ የሚያለቅስ አለ? አጠቃላይ ሁሉን ተሸክሞ ሳይከፋፈል ሳይከፋፍል ሰሜኑንም ደቡብንም ምስራቅንም ምዕራብን ሁሉ ሰብሰብ አድርጎ በትከሻ ላይ አድርጎ ወደ እግዚአብሔር የሚቀርብ ዛሬ አለ እንደ ኤርምያስ? ወይስ ላይ ከሌ ማሳይል ሁሉን ሰብስቦ በክርስቶስ መስቀል የሚያስቀምጥ ሰው አለ? ኢየሱስ ክርስቶስ ዛሬም ይሰማል። ችግራችን ክፍፍላለን፣ እንከፋፈላለን፣ እንለያያለን። ኤርምያስ ጋር እንደዚህ አይነት አልነበረም። የተቀባ ነቢይ ኤርምያስ ጋር እንዲህ አይነት ሀሳብ አልነበረም። እንዲህ አይነት የወደቀ ከንቱ ሀሳብ እሱ ውስጥ አልነበረም። እሱ ውስጥ ያለ የከበረ ራእይ ነው። አስራ ሁለቱን ነገድ የሚያድን ራእይ በኤርምያስ ውስጥ ነበረ። ኢትዮጵያ ብቻ አይደለም፣ መላ ዓለምን የሚያድን ኢየሱስ ክርስቶስ በምድሪቱ ላይ ተገልጧል። ያን ኢየሱስ ክርስቶስን የተቀበለ ሰው መላ ዓለምን ሁሉ እያሰበ መጸለይ ይችላል። ለሁሉ የመጣ ኢየሱስ፣ ለእስራኤል ብቻ ሳይሆን ኢየሱስ ደግሞ ለሁሉ ሰው ለተባለ ሁሉ የመጣ የእግዚአብሔር ልጅ። በዚህ ሰዓት አባባት ከሰማይ በክርስቶስ ደም ውስጥ ሰው ልጅ የተባለ ሁሉ ይመለከታል። በምሕረቱና በቸርነቱ የወደቁን ያስነሳል፣ የተበተኑን ይሰበስባል፣ ያዘኑን ደግሞ ያጽናናል። የሰው ደም በከንቱ እግዚአብሔር ቆጥሮ አይተውም። የሰው ነፍስ ሲጠፋም እግዚአብሔር ዝም ብሎ አይተውም። ስለዚህ ኤርምያስ ውስጥ የነበረ የጌታ መንፈስ አዘነ፣ አለቀሰ። ህዝቡ ሲጨነቅ አየና አለቀሰ። ነሞን የሮ ሰረከተና ጌታ ፉሪ ዋቀዮን ኤርምያስ ኬሰ ጅሩን ቦኢ አፉሪ ኤርምያስ ኬሰ ጅሩ አፉረተ ሚት ቤቱሲን ጋፈ ጀልቀባት ራጂ ኤርምያስ ጋፈ ጀልቀበ ዋማ ሙሳት በቆና ጀልቀባረት ጊዜ ዋማሜ ራጅ ኤርምያስ በቆና ተኮራ ጀልቀበሜ የሮ ዳለተቲ ካሴ ዋቀ የሮ ሰፎአቴ ሰባፍ ራጅ ሲጎዴራ ቡቅሱ ስኒ ደንደሳ አቡ ስኒ ደንደሳ እጃሩ ደንደሳ ዲጉስ ደንደሳ አረበኬ ረንካ ኤጀደ አረበ ኤርምያስ ረንታ አቡፍ ዲጉ ደንዳ እጃሩስ ደንዳ ቡቅሱ ደንዳ አቡ ደንዳ። በኤርምያስ አፍ ላይ እግዚአብሔር ያስቀመጠ ነገር አለ። ገና ሲጠራ በጥሪው የደረሰ አንድ ድምፅ፣ ገና ከእናት ማፀን ሳይወጣ የተመረጠ ነቢይ ስለነበር፣ የተቀባ የተለየ ነቢይ ስለነበረ በአፊ ላይ ቃሌን አኑሬአለሁ አለ እግዚአብሔር። የሚገለብጥ አለ እግዚአብሔር፣ የሚሰራ ነው አለ እግዚአብሔር። የሚተክል የሚነቅል በአፊ ላይ በአንደበት ላይ አስቀመጥኩ አለ እግዚአብሔር። ስለዚህ ጸልዮ መንቀል ያለበት ይነቅላል። ስለዚህ ጸልዮ መገልበጥ ያለበት ይገለብጣል። ነቢዩ ኤርምያስ ቀላል ሰው እንዳይመስላችሁ፣ በአፉ ላይ የተቀመጠው ገልባጭ ነው። በአፉ ላይ የተቀመጠው ነቃይ ነው። ወስከረ ባሃዶናስ ሃሌሉያ! ኢየሱስ ጌታ ነው። ያድናል። ኢየሱስ ያድናል። ትተክላለህ፣ ትነቅላለህ የተባለው ቅባት ነው እሱ ላይ ያለ።
ዝምብሎ ምስኪን ምንም ግራ የገባ አልቃሽ እንዳይመስላችሁ። በአፉ ላይ እግዚአብሔር ያኖረው ነቃይ ነው፣ ገልባጭ ነው። ሁሉ ጊዜ አለ። እሺ፣ ሁሉ ጊዜ አለ። እግዚአብሔር ሰው ሲያለቅስ ሲያዝን ለጊዜ ምንም ነገር ምስኪን ነገር ይመስለናል። አይደለም፣ አይደለም። እግዚአብሔር አንድ ቀን በሰዓቱና በጊዜ መገልበጥ ያለበት የገለበጠ፣ መነቀል ያለበት የነቀለ፣ ማፍረስ ያለበት ያፈረሰ፣ ያልፋል። የሰራዊት ጌታ እግዚአብሔር በአንተም ዘመን በአንቺም ዘመን እግዚአብሔር ይሰራል። በእርምያስ ዘመን ብቻ አይደለም። ቅድም እንዳልኳቸው ማንም ሳትለዩ ሁሉንን ወገኑን ሁሉ ነገዱን ሁሉ ሰብስባቸው እግዚአብሔር ፊት አቅርቡት። እኔ አይደለም፣ የእኔ ነገድ አይደለም፣ እኔ ወገን አይደለም፣ ጎሳዬ አይደለም አትበሉ። ስትመለከቱ ሰውየው ጆሮው እንዳንተ ጆሮ ነው ያለ፣ ገባክ? ስትመለከት አይኑ እንዳንተ አይነት አይን ነው። ምንም የተለየ ሰው የለም፣ ሰው ነው በቃ። እግዚአብሔር ያኔ የሚራራ ልብ ሲኖረን እግዚአብሔር ይወርዳል፣ ህዝባችንን ምድራችንን ያድናል። ምረት ይዞ ይወርዳል። ስለ ህዝባችን ምንም ነገር አይሰማ። ስለ ነገዳችን ስንሉ ሴጣን ቦታና ስፍራ አገኝቶ እንዳለ መደረክ ሰርቶ እንዳለ ሚዲያ ከፍቶ ህዝባችንን እየጨፈጨፈ እየጨረሰ ነው። ለምን ሲባል ሴጣን አንድ ነገር ያገኘ ነገር አለ። ምንድን ነው? መከፋፈልን አይቶታል። መጠላላትን አይቶታል። መናናቂን አይተዋል። ደስ ይለዋል። እነዚህ ሁሉ የእሱ መሳሪያ ነው። በቃ ደስ አለ። ሴጣን በምን ደስ አለ? ሰው ሲከፋፈል ደስ አለ። ገብቶ የሚሰራበት ስፍራና ቦታ አገኘ። ክፍት ስራ ቦታ አገኘ። በቃ ሰው ሲከፋፈል እግዚአብሔር ደግሞ ያዝናል። አይገርማችሁ? እግዚአብሔር በዚህ ሰዓት እያዘነ ነው። ሴጣን ግን ደስ እያለ ነው። ይህንን ማስተካከል አለብን። እንደገና መነሳት አለብን። እንደገና ማስተዋል አለብን። እንደ ኤርምያስ የኤርምያስ መንፈስ እኛ ውስጥ መኖር አለበት። ኤርምያስ ኬሰ እንጅሩስን አፉርስን ኬሰ ጅራችሁ ቀባ እረዴ ብኔ እያዱ ቀምነ እረዴ ብኔ ከው ቀምነ ነሞተ ሁንዱማ ቀበኔ ካበኪበ በአሊጠ ቀበኔ ዋቀ ይረዳበችሁ ቀምነ እኒ ክባ ነብረን ገው ጀነ ያነና ታን ደጎጎሬ ጅራ ረኮን እዶ አዳገራት ተይ ነቡኬን ገው ሴና ኩኖ ከንጀረን ኩኖ ጀቹኒ ኖሎ ደሮሞን ሴጠናፍ ከራበላን ከነርገሜፍ በና ሆጂን ከነርገሜፍ ማሊዳ ነሞኒ አዳ ኖሊሩ አርጌ ነሞኒ አዳ ወልባሱ አርጌ ሰከነ ከየሰ ከለትዩ ሰይጣን ይገመጭ ነው ጂሳ ወጀ ተታጅራ ዋቀዮ ገሩ ገዳ አጅራ ነሚሮ አዳንበው ነሚሮ ገርገርበው ዋቀዮን ገዳ ሰይጣን ይሞ ይገመዳ ነሞኒ ዋቀዮ ኡሜ ነሞኒ ዋቀዮ ዋሜ ሰይጣን ገመጭ ሱብ ኢቱ ኢንታይን ዋቀዮን አከ ገመጭ ይብኑ ጀሬትዩ ዋቀዮኑ ኡሜ ዋቀዮኑ ዋሜ ኤርምያስ ማሊፍ ገዳ ማሊቦአ ሰበሳቱ ረኮ ረጅራ ረክነቱ ኢረጋ አጅራ ሰበበኒ ሰበሰና አፍቀርቱ ፊሲሞ አርያተመቱ ረጋ አጅራ አከ ጎጎሪ ተደምሰማ ቱሬ ሂነ ደምሰማ እንጅበማ ኤርምያስን ፉደኒ ነምኒ ሞራሲ ሞቦለቅ የገቡስ ንሳኒ ፍቀረታ ሳንቦለቡስ ዋንተንፉ ጀሩቲ ማሳንሞ ፉደኒ ደርበተኒ ቦለቡስ ሊመጣ ያለ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እንዲህ ተናግሮኛል ስል ሁለተኛ እንዳትናገር ብሎ ወደ ጠለቄ ጉድጓድ ውስጥ ወርወሮ ነው የሚጥሉት። እነሱ ከእግዚአብሔር ድምፅ የሚያመጣላቸው ሊመጣ ያለውን ሊሆን ያለውን ከእግዚአብሔር ተቀብሎ የሚያቀብላቸውን ነቢዩን ኤርምያስ ምን እያደረጉ የጠለቀ ጉድጓድ ውስጥ ነው የሚወረወሩት። የህዝቡ ጠላት ህዝቡ እንዲጠፋ የፈለገ የሴጣን ይጠቀማቸው ነበር። የሴጣን መጠቀሚያ ነበሩ። እነዚህ ኤርምያስ ወርዋሪዎች የሴጣን መጠቀሚያ፣ ሴጣን መሳሪያ ነበሩ። የሴጣን አገልጋዮች ነበሩ፣ በህዝብ መካከል ሆኖ ማለት ነው።
በህዝቡም አካል የተቀመጡ የዳብሎስ አገልጋዮች ነበሩ። እድሜያስን ወደ ጠልቅ ጉድጓድ የሚወረውሩ እነሱ ናቸው። ሴጣን የሚጠቀማቸው ሳቁ፣ ሴጣን ይጠቀማቸዋል። ከዛ እድሜያስን ይጠሉታል። እድሜያስ ግን የሚጠላ አልነበረም። ለህዝቡ ስንቅ ከእግዚአብሔር ይዞ የመጣ ሰው ነው። በአፉ ላይ ያለው ከእግዚአብሔር የመጣ ነው የሚናገረው። እሱ ከራሱ ምንም አይናገርም። ከእግዚአብሔር የሰማ ይናገር ነበር። እግዚአብሔር ግን ኤርምያስ ጋር ነበረ። ዋቀዮ ገሩ ኤርምያስ ይወጅን ቱሪ ሃሌሉያ አትገሩ ሰገሌኮ ዳጌሴ አንተ ግን ድምጼን ሰምተሃል ይላል። ቁጥር 56 ላይ ማለት ነው። ለኮብሳ ሸንተሚ ጃራት ማልጀራ አትገሩ ሰገሌ ኮ ደገሴት የሙአኒ ገርጋርሳፊ ስቲ እየጡ አትጉረኬ አነራ አጭን ቀም ጉረኬ አነራ አጭ ይንቀም ጆሮይ ወደ አንተ በሚጮይበት ጊዜ ጆሮዬን ከኔ አላራቅም። እያዳመጥከኝ ነበር፣ የሰማኝ ነበር፣ ድምፅን የሰማ ነበር ይላል። ቁጥር 56 ላይ ሰገሌ እኮ ደገፈችሁዳፍ ጉረኬያችን ራንቀምኔ ጉረኬ ነጥቀብድ ይል ኤርምያስ እይሳ ከነገው ዋቀዮ ለካስ ዋቀረ ጅራ የኤርምያስን ጩኸት የሚሰማ እግዚአብሔር በላይ በሰማይ አለ። ጠላቶቹ ቢበሱም በጠለቀ ጉድጓድ ውስጥ ቢጥሉም እግዚአብሔር በዛው ጆሮን ወደሱ እያደረገ ድምፁን ይሰማል። ኤርምያስ ወደ እግዚአብሔር ነው የሚጮው። እሱ እኮ ከእግዚአብሔር ጋር የተገናኘ ነገር ነው ያለ። መገናኛው ከእግዚአብሔር ጋር ነው። ቀላል መሰላችሁት እኮ ቀላል መሰላቸው እኮ ሲወረውሩት፣ ኳስ መሰላቸው እኮ ሲወረውሩት፣ ግን የማይጠቅም ነገር የማይረባ ነገር መሰላቸው ሲወረውሩት። የኤርምያስን ድምፅ የሚሰማ በላይ በሰማይ አለ። አንድ ጊዜ ዳንኤል እንዲህ አለ፣ ምስጢር ገላጭ በላይ በሰማይ አለ አለ። ምስጢርን የሚገልጥ ምስጢራት ገላጭ፣ ምስጢር ገላጭ የተደበቀውን የተሰወረውን ነገስታት አየው ጠፋብኝ የሚለውን ነገር ሲገልጥ አየና ምን አለ? ምስጢር ገላጭ በሰማይ አለ አለ። ስለዚህ የኤርምያስ አምላክ በሰማይ ሆኖ የኤርምያስን ድምፅ ይሰማል። እና ስለዚህ እሱ ሲወረወር፣ ሲገፋ፣ ሲጠላ ጩኸቱን ወደ እግዚአብሔር ደስ ይላል። ሸንተሚ ቶርበረቲ የሙን ሲዋመጥ አቲሞ አነቲ ዲያቴ እንሱላቲን ናጀተ አንቴን በጠራው ጊዜ ይላል 57 ላይ አንተ ቀርቤ አትፍራ አልከኝ ይላል። ደስ አይላችሁ? ደስ የሚል ነገር እኮ ነው። ቢሆንም ወርዋሮች ቢኖሩም የሚጠሉ የሚገፉ የሚያሳድዱ ቢኖሩም ግን ወደሱ ቀርቦ ድምፁን የሚሰማ አምላክ የኤርምያስ አምላክ አለ። ጩኸቱን የሚሰማ አዘኑን የሚሰማ የሚያይ ጌታ አለ። እንባ አባሽ አለ። ሲጠራ ሰምቶ ደራሽ አለ። አቦጥራ እግዚአብሔር በቃ ጠልቶኛል፣ እነዚህ ገብቶኛል አትበል። ከሚጠሉ ከሚገፉ የሚበልጥ የሚቀርብ እግዚአብሔር በሰማይ አለልክ። ወረሲ ዲበኒ ወረሲ ጅበን ጫላ ቀን ስትዲያት ዋቀየ ዋቀራ ኒቀብደ ዋቀዮ ጥየጌን ኢሲን የሙንሲ ዋማደ ነትዲያቴን ሶላቲና አንጀተ ጀ ከለኒ ዋቀየ ፈተው ነመት ተለባየ የሞን ሲዋማ ደናት ዲ አጥተ ዩማን ላን ጀተ ጀለ ኢንሶዳቲን ናን ጀተ ጀለ ኢንሶዳቲን
si ajjeesuu hin danda'an hin sodaatin. Boolla gadi fagoo keessa achi keessa bishaan mataasa irraa dhagaa irratti gadhiisuudhaaf yeroo isaan jira achi keessa oolche Waaqayyo. Maaliif sodaata Ermiyaas? Hin sodaatu. Kan oolchuu qaba Ermiyaas maaliif sodaata? Kan gargaaruu qaba Ermiyaas? Kan iyyasaa dhagahuu qaba Ermiyaas maaliif sodaata? Ofiisaa duwwaa miti kan biraa oolchuudhaaf iyyuu wanta itti kenname qabatu qaba Ermiyaas maaliif sodaata? Leelaan hin miyaadiin raasuun adinoo leelaan hin miyaadiin kassuu gaarii egzaabeer haa ilaalle lamini faraale Ermiyaas haa ifaraam atti firaale egzaabeer qarboo Ermiyaas hin minaale atti firaale bakka atti fira waganee atti fira egzaabeer kaantee gaarna iite atti firi egzaabeer kaanchii gaarna hin kum coataachuun attaa qorrituuti. Egzaabeeris kan miyaayyaachuu dirasi. Egzaabeeris kan miyaayyaanyi dirasaalee inni cooteen qaxxilaalloo alaqisaalloo alee. Egzaabeer dimtseenis kan misamaa diras alee. Yemmisamaa milaaku koon waganee. Yemmisamaa milaakaalleen ishii. Yoonii allee liyoonii allee hulluu maalatu naamu. Egzaabeer isamaan. Egzaabeer yaa'aal. Jooroo allee milaaku naamu innaa malka'u. Yageetaas miyya tabaarrakeeyyuu. Isa maal? Baay'isaati mallisaal Israa'eel amlaaki. Andi gisee Iliyaas isallee nabare. Egzaabeer baay'isaati mallis nabare. Bakka. Egzaabeer andi kan maalat naamu. Inna Musee si taru Egzaabeer galataal. Si fallegee biraan yaadargaal. Si fallegee callamaa yaadargaal. Egzaabeer isa raalaaboo waaqayyoon hojjetaa Iliyaas waamnaan gaaf tokko biddaan deebise namooti waaqayyoo yeroo isaan waaqayyoo waaman hin dhagaa waaqayyo Museenis waaqayyoon gaafa waamu gaafa barbaadu dukkana godhee gaafa barbaadu waaqayyoo ifa gochaa ture gaafa barbaadu dhagaa dhahee keessaa bishaan yaasaa ture gaafa barbaadu galaana hiree saba isaa ceesisaa ture gaafa barbaadu yaarkoo diigee lafa naqeetuu saba isaa gara eebbaatti dabarsaa ture. Egzaabeer cootisa maalishi inna Musee inna Iyyaasuu yesarruu yegzaabeer qaal innaaggaraal asqamitoowaal lanyaa zaaree qartoowaal wooda egzaabeer boco'uu gisee egzaabeerin dimtsi samtoo yemmittaazzasuu hezbi banabbaru baggisee egzaabeer yaarkoo naafarra seenna wada barakataachuu asgabbaachuu. Wooda ka yaarkoo maadoo yaallee lama gibaati nasu minuustaalfoon uummataa qaayibaayir kafiloon egzaabeer yoordaanosiin kafiloon egzaabeer yaaggaaxxamaachoo irraa binnaa ximaatuun hulluu aabiltoo aaxattitoon egzaabeer caammaachoon daarajaa dargoon egzaabeer lissaachoon daalqaa dargoon egzaabeer. Egiraachoon daabxaa dargoon egzaabeer bafarasee dukkoo ayilim bagiraachoon egiraachoo alaabbateen caammaachoo malaallaqeem libsaachoo malaallaqeem eeggarmaachoo taammiranyaa milaaki eeyyaan awgeexa sila sa'una gara egzaabeer tasfaa qortu ayiqqammatiin sila garaachiin sila midiraachiin egzaabeer zaareen tasfaa ayiqqortiin sila midiraachiin Itoophiyaa egzaabeer tasfaa ayiqqortiin misaraalichi. Sira Israa'eel taarikaa horteen minnaan fiindaa'ima silaachuu Iyyasuus kiristoos lasa'u lijii hulluu sila maxxaa la hulluu lasa'u yetabaalee hulluu egzaabeer mattoowaal ka istinfaasaachin kazzaa yemmiqarba milaakaalleen ishi xarteen yemmidarsi. Yenyaa dimtsi darsaal isu katafilaal halleluyaa ameen aboo Iyyasuus katafilaal nufaaf Iyyasuus wantoota itti iyyaa jirtu wantoota isatti agarsiisaa jirtu hin argaamu Iyyasuus na bira darba seetee yaadin na tuffata jettee yaadin maqaa namni sii kenne seenaa keessa balleeffame sana hunda isaa isasirratti chaappeffame sagatiin qabne sana sirraa kaasee maqaa haaraa sii kennee darba. Yesus gooftaadha. Yesus geetaana. Halleluuyaa. Yaadinaali Yesus. Ameen.
እንግዲህ በአዲስ ኪዳን ማለት ነው ነፍሱን ሰጥቶ ሰውን ልጅ ያዳነ ኢየሱስ የሚራራ አምላክ ነው። እንባውን አለመቋረጥ ሰቆቃው እንዳለቀሰ በእግዚአብሔር ፊት ህዝቡን እንዳቀረበ ኢየሱስ ደሙን አፈሰሰ፣ ነፍሱን ሰጠ ሰውን ልጅ ለማዳን ማለት ነው። ከርሚያስ ኤርምያስን የሚበልጥ ለሰው የሚራራ የሰው ቁስል የሚሰማ የሰው ሀዘን የሚሰማ በአብ ቀኝ የሰው ሁሉ ጠበቃ ሆኖ በአብ ቀኝ የተቀመጠ ኢየሱስ አለ። አሜን አለ። ምርጋ አባሰታ አይችል ኤርምያስ ረከንጫል እምማን ኤርምያስ ከሳ ደንገለው ረከንጫሉ ኢከሳ ደንገላሴ ልቡሳኑ ብላቴ ምርጋ አባይን ታይ ኢየሱስ እኒ ወቢኑ ደርቤጅራ አቡካቶ ተኤጅራ ወይቸገኛ ንደጋ ከደከኛ ስኒያርጋ ይነርጋም ዋቀዮ ኤጀንኑፍ ከነኒ አርጋንጀ ጉራኒኑፍ ከነኒ ደጋ ቻንጅራ ይኖጀታ ማርኪ ዋቀዮ ዮአምነኑ ፈንዚንጀ ሴና ዋቀዮ ጅጅሩ ጅጅሩ እንደንደኝ እንጅሩ እግዚአብሔር የማይቀይር ታሪክ የለም፣ ይቀይራል። ዛሬ የምንሰማ ነገር ሌላ ቀን እንዳለፈ ውሃ የሚቆጠርበት ጊዜ አለ። ለምን ሲባል እግዚአብሔር ህዝባችንን አገራችንን እንዲሁ አይቶ ስለዚህ እንዳንጸጸት እንድንጸጸት የሚያደርግ ነገር የሰይጣንን ስራ መስራት የለብን። የሰይጣን አገልጋይ መሆን የለብንም። ክፍፍል ውስጥ መግባት የለብንም። መገፋፋትን መጥላትን ወንድማችን መጋፋት የለብንም። ወገኔን ዛሬን ስንል እግዚአብሔር ያዝናል። ምንድነው ወገናችን ዘራችን ሁላችን ከአፈር ነው የመጣን። የአፈር ነገር ስታይ አፈር ነው። የአፈር ነገር ደግሞ ስታይ እግዚአብሔር ቃል እንዳለ ከአፈር መጣ ወደ ፈርት ይመለሳል ነው የተባለ። አንዱ ከውሃ አልመጣም፣ ሁሉም ከአፈር ነው መጣ። ወደ አፈር ነው የሚመለስ። አንዱ ከእንጨት አልመጣ ወደ እንጨት አይመለስም፣ ሁሉ ከአፈር መጣ ወደ አፈር ይመለሳል። እግዚአብሔር ቃል እንደሚናገር ነምኑ እንዱ ብዩ ወራድ ፈጀራ ከምከራድ ፈንጅሩም ከነጋር ራድ ፈንጅሩም ከብሻን ራድ ፈንጅሩ ሁንዱምቱ ብዩ ወራድ ገረብዮት ሲሞ ኤቢያ ከናብ ጀነዱ ቢነ መቃኔ ፈጭስ ዋቀይ ድረት ማሪ ፈጭ በእግዚአብሔር ፊት የሚያሳፍር ነገር ለምን እንሰራለን? እንደዛስ ከሆነ ሁሉ አፈር ከሆነ ሁሉ አፈር የሚመለስ ከሆነ ለምን እንከፋፈላለን? ለምን ጥላቻን እንዘራለን? የጥላቻን ዘር የጥላቻን ዘር አስወግደን እግዚአብሔር እንዳሰበ እግዚአብሔር እንደፈቀደ ደግሞ ሆነን እግዚአብሔር ወገን ሆነን እግዚአብሔርን ወግነን እግዚአብሔርን የሚወግኑ ማናቸው? እግዚአብሔርን የሚወግኑ ማናቸው? ሁሉ ሰው እኩል መሆኑን ማወቅ እግዚአብሔርን መወገን ይቻላል። ያንዳንዱ ያንዳንዲ ውስጥ እግዚአብሔር የሚያዝነው ነገር አለ። አንዱ ስታይ ፊት ይረዝማል። ለምን? ይሄ እኮ ከዛ ወገን ነው ከዛ ጎሳ ነው ብለህ ፊት ይርዝም ይላል አይደለም? እግዚአብሔር ያዝናል። አይገርምም? ይሮ መጎሰ ተቆርግቱ ይሮ ነው መብራ አርግቱ ከነፉልከ ወንብራተ የጅጅረም ኩንጎሰ ብራዳም ይሮ ትጅቷ ከዩን ገዳም ዋቀውን ትገዳይጭ ከነራ ነምኒ አደተ ዮኪን መከነራ ነምኒ ወለበበ የሞንጅሩ ደሩ ገራው በናት ጋፋ ዴብኑ ሁንዱም ትቀኛ ቢዮራድምኔ ገረብዮት ሞ ዴብኑ ወደ ማስተዋል ከተመለስነ ግን ወገኖቼ ሁላችን ከአፈር መጣን ወደ አፈር ነው የምንመለሰው። ያ ሰሜኑ ከውሃ አልመጣም፣ የምስራቁ የምራቡ ከሌላ አልመጣም፣ ሁሉ ከአፈር ነው የመጣ። አፈር አፈር ሲደመር አፈር አፈር ነው። ስናስተውል ሁላችን ከአፈር ነው የመጣን። ሁላችን በእግዚአብሔር አምሳ የተፈጠርን ሰዎች ነን። ማንም አንዱ እንደ ውሻ ተቆጥሮ አንዱ እንደ አውሬ ተቆጥሮ በእግዚአብሔር ዘንድ ይሄ እግዚአብሔር አይፈልግም። እግዚአብሔር ይሄንን ነገር ያዝናል። በእኛ ዘመን የጥላቻ
ቆሻሻ የተባለ ጥላቻ ነው። መከፋፈል ቆሻሻ ነው። መለያየት ቆሻሻ ነው። እነዚህን ሁሉ ማስወገድ አለብኝ። እግዚአብሔር ይረዳናል። በረኬኛ ኬሰቲ ወሊሩን ወልቡሱን ወልገቱን ወልገኑን እኒኩም ማሊዳ ፉለ ዋቀዮ ዱረት ማልተ ያርገ መስለ ይፈቃት ኮሲዳ ይችላል ሳን ከና በርሬ ገኔ በረኬኛ ኬሰ ቁልቁሌሲኔ ጀቹራ ሰቦኒ ኬኛ ዱርባልዴሰን ሰና ኑይሞ ቀቀጀሽኔ በበሬችኔ ሀሉ ጋሪ ትድብኔ ደርቡቀም ድሮ አባቶቻችን ያጠፉ በእኛ ዘመን ግን መስተካከል አለበት። ክፍተቱ መዘጋት አለበት። አባቶቻችን ባለማወቅ የሰሩን ነገር ደግሞ እኛ ዛሬ በእግዚአብሔር እንደ እግዚአብሔር በእግዚአብሔር አይን አይቴን እንደ እግዚአብሔር ቃል አስቤን በእግዚአብሔር መንፈስ ተመርቴን እነዚህ ሁሉ አጥያት ነው፣ እርኩሰት ነው፣ አያስፈልጉም ብሌን ክፍተቱን ዘግቴን ቀለም ቀብቴን የሚያምር አድርገን የማይሆኑን ሐውልት አስቀምጦ አይደለም እነሱ፣ እኛ ደግሞ የሚሆንን ሐውልት አስቀምጠን የጽርቅ ሐውልት ተክለን ጠማማ ሐውልት ነቅለን ማለፍ አለብን። እሺ፣ በዘመናችን ጥላቻውን ነቅለን ማለፍ አለብን። ክፋት፣ አመጽ፣ ዘረኝነትን፣ ጭካኔን አስወግደን በዘመናችን በተራችን ማለፍ አለብን። እግዚአብሔር ይረዳናል። ኢየሱስ ጌታ ነው። ዳግም የተወለደ ሰው እንዲህ ነው የሚያደርገው። በቃ ዳግም የተወለደ ሰው በክርስቶስ ኢየሱስ የተወለደ ከክርስቶስ የተገኘ በክርስቶስ ደም የታጠበ ሰው ይሄንን ነገር መርገሙን፣ አመፁን፣ ተንኮሉን ሂጥብ አድርገው ማለፍ ይችላል። ኢየሱስ ጌታ ነው። ዳንጋ ጫብሱ ደንደኝ አታምቲን ፈቃት ኢገ ኢየሱስን ወሪ ሊቀጠን ኢየሱስቲ ወሪ አማናን ሲዳ አቦኒ ከን ጀሩከ አኒ ደመንሰን ሲዳ ጅባ ሲዳ ደወል ባሱ ወልቱ ፈቹ መቃወልቲ ከኑ ኢሳን ከን ሁንት ማሳሳምኔ ኢገ ኢየሱስን ወሪ ሊቀኔ ወሪ ቁልቁሎምኔ ዮታኔ ክርስቶስ ይወረቀለታ ይወታኔ ሲዳ ሀማ ከነ ካሱን ደንደኝ በረከኛ ከሰ ሲዳን ኩርት ፉፉን ደንደው አሎቲ ነው ቦዳን ፈኒ ሲዳ ሀማ ከነ ኑርካን ፉዳን ሲዳ ጀልና ቡቅፍኔ ሲዳ ቀጀልና አምኔ ደርቡ ደንደኛ ጨራኑ ገየራ በረከኛ ከሰ ወጀቹ ደንደኛ የሮን ዋቀይ ኑፍ ከነቲ ፈየደሙ ቀም ሰይጣን ይሰከነሞ እንጃለት ሰደን ገዳ ያደዱ ሰበረን ገዳ ያደዱ ሰደር በያደዱ ጀቹዳን ሰይጣኒ ዋናራን አከኑ ጀተን አከዘረ ድቢ ዋቀዮ ሰደር በያደተ ዋናራን ጎደጀዳ ያለፈውን ነገር ሲናስብ ሲናሰላስል አዲስ ነገር ማየት አቅቶናል። ወገኖቼ አይኖቻችን ጨልመዋል። እግዚአብሔር ቃል ሲናገር ምን አለ መሰላችሁ? ያለፈው ነገር ተዋል፣ እንደገና አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል። አዲስ ነገር እንዳይበቅል እንዳና እያደረገ አሮጌውን ስናስብ ስናሰላስል ነው ጥላቻውን፣ ቂሙን፣ በቀሉን ቂም በቀል ውስጣችን አለ። እነዚህ ሁሉ መነቀል አለባቸው። እነዚህ ምንም የማይጠቅሙ ናቸው፣ ለግንባታ የማይሆኑ ናቸው፣ መወገድ አለባቸው። አይምራችን መጸዳት አለበት፣ ጽድት ማለት አለበት። ክፋታችን አመጻችን መወገድ አለበት። ወይ ሰው ቤት ሲሰራ እኮ ለአንድ ቤት የሚያስፈልግ ተሰበስቦ ከተዘጋጀ በኋላ ነው ሰው ቤት የሚሰራ። አገር እንሰራለን ካለ እኮ የእያንዳንዱ ሞገስ የእያንዳንዱ ክብር እኮ ለእያንዳንዱ ለአገሩ ያስፈልጋል። ማን ቤት እንደምሰራ አገር ከመስራት ከተፈለገ ማለት ነው። አንዱን ያፈረስነ አገር እንሰራለን ካለ የውሸት ሁሉ ውሸት ነው። ደግሞ የዳብሎስ አገልጋይ ናቸው። በቃ የዳብሎስ አገልጋይ አገር አፍራሽ ነው። አገር እናፈርሳለን ማለት ነው። ቤት ሲሰራ አራቱ ማዕዘን ይሰራል አይደለ? ደቡብን አፍርስን አገር እንሰራለን ካለ የውሸት ሁሉ ውሸት ነው። ሰሜንን አፍርሰን ቤት እንሰራለን ካለ የውሸት ሁሉ ውሸት ነው። ምዕራብን አፍርሰን አገር እንሰራለን ካለ የውሸት ሁሉ ውሸት ነው።
ለየትላለሁ እኔ ይበልጣለሁ የሚል ይሄ ሁሉ ከዳብሎስ ጉያ የመጡ ከዳብሎስ ብብት የመጡ ናቸው። እነዚህ ሁሉ እኔ ይበልጣለሁ እኔ የመጀመሪያ ነኝ ሌላው እንዲህ ነው የምንል ስም የምንሰጠው ሁሉ እግዚአብሔር በዚህ አዝነዋል። ንስሐ መግባት አለብን፣ ማልቀስ አለብን፣ ንስሐ መግባት አለብን። እንደገና ወደ እግዚአብሔር በንስሐ መመለስ አለብን። አልፎ ተርፎ አባቶቻችን አደረጉ አይደለም? እነሱ ያደረጉ ለምን ዛሬ እንደግማለን? አቦኒ ከኛ ወጀታ ምን ማለት ረብ ነው ወጀነን ሞ ማለት እንደ ብኑን ሞ ማለት ትያኑን ሞ ማለት ግን ወንኑን ሞ አቦተ ከኛ ትጋ ሰይጣን ይፈየደምራ ሰይጣን ወጂ ሳቲን ወጀቴ ተረ ሜሻ ሳጎረቴ ቲን ወጀቴ ጀናኒ ሜሻን በርባችምነ ቦአን በርባችምነ ሲዳን በርባችምነ ለፈኑ ነቀኒ ደማኒ ሐረመቃ ጎፍታ ኢየሱስ ክርስቶስን ሲዳን በርባችም ነጭፈ ወንድማ ከካሱ ቀምነ ተሰመን ከራ አበቴ ጅሩ ሰደቡብ ከሰ ጅሩ ሰምራብ ከሰ ጅሩ ሰምስራቅ ከሰ ጅሩ ሰደቡ ኢሰካባ ከበ ከሰ ጅሩ ሰባብሊጠ ከሰ ጅሩ ወንደቡ ቡቅሱ ቀምነ ሲዳ ወይምባ ሰሙነ ሞታ ከሰ ለፈራሚቲ በሰው ጭንቅላት ውስጥ የተተከለ ሐውልት በሰው አይምሮ ውስጥ የተተከለ ሐውልት በሰው ልብ ውስጥ የተቀመጠ ሐውልት መቆረጥ አለበት፣ መወገድ አለበት። አባቶቻችን ጠቅሎ ይሄዱ ስማቸውን ለማስጠራት ሲሉ የተከሉ ግን አዲሱ ትውልድ ተነስቶ ይሰናከላል። አልፎ እንዳይሄድ መሰናክል በአዲሱ ትውልድ በፊት ተቀምጠዋል። ስለዚህ አዲሱ ትውልድ የሚመጣው ትውልድ እንዳይሰናከል እነዚህ የማይጠቅሙ የማይረቡ አውልቶች በሙሉ ከአራቱ ማዕዘን በጌታ በኢየሱስ ክርስቶስም መንቀል አለብን። ቢነቀል እነዚህ ማለት ነው ጥላቻ የለም። ለእርስ በርስ ክብር ካለ፣ ለእርስ በርስ ደግሞ ፍቅር ካለ ያኔ ችግር የለም። አንዱ ለአንዱ መድኃኒት ይሆናል። አንዱ ለአንዱ በረከት ይሆናል። አንዱ ለአንዱ ፈዋሽ ይሆናል። አይገርማችሁ? ደስ ይላል እኮ። ከመስታወት ይልቅ ማለት ነው አጠገቢ ያለ ወንድሜ ፊት ላይ ያለውን ያህል አንተ ወደ መስታወት እስከምትሄድ ድረስ እኮ ወንድሜ ባጠገቢ ያለ ያንተ መስታወት ነው። አማገራ አፍላሌ ትደምቱት ወብለስከን ዝቡከራ አባቱ ፍላሌ ኬቲ ረክነከ ወከ እርገ ተፍላሌ ነው ፍላልቴ ገባቴ ቦዳ ዋንስ ረገ ፉለ ገረ ካንጀር ወብለስከ ዝቡከቱ አርገ ሲትን እን ሲትሙ ከንደው ያጃለል ጅራቴ የያንዱ ሽግር አይቶ ያንን ሽግር የሚናገር ሰው ፍቅር ካለ ብቻ ነው። የአንዱ ችግር እንደዛ ካልሆነ ፍቅር ከሌለ የአንዱ ችግር አንዱ አይናገርም። የአንዱ ችግር ደስ ይለዋል። ለምን ሲባል ጥላቻ ስላለ ማለት ነው። ስለዚህ ወገኖቼ ወደ በቀላል ወደ ማስተዋል መመለስ አለብን። ልክ እንደ ኤርሚያስ መሆን አለብን። ለወገኑ ሴቶች እንዳለቀሰ ለህዝባችን ለሀገራችን ማልቀስ አለብን። ወደ እግዚአብሔር ደግሞ መመለስ አለብን። መፍትሄው በእጃችን ነው። ምንም ነገር በጥይት በአፈሙዝ የሚያልቅ ነገር አይደለም። የኛ ምድር ላይ የኛ አገር ላይ ያለ የሚያልቀው በእግዚአብሔር ብቻ ነው። በቃ አለቀ። ጥይትማ እስከሚደክም ድረስ ሰውን ጨርሰዋል። እስከሚደክም ድረስ ምድሪቱ እስከምትጠግብ ድረስ ደምጠታለች፣ ረክታለች። አፍ ቢኖራት ራሱ እኮ መናገር ትችላለች። ምሕረት የሚጠይቅ ምሕረትን የሚለምን በምድሪቱ ላይ ወርቆ ምሕረትን የሚጠይቅ ምሕረት የሚለምን ሰው ጠፍቶ መገዳደልን፣ መጠላላትን፣ መለያየትን፣ ጥላቻ ብቻ የተሞላ ልቡ ያበጠ ሰው ሁሉ እርስ በርሱን እየጠላ ሲሄድ ምድሪቱ ራሱ ጠልታለች። ሰልችታት ሰለቻት በቃ ምድር ራሱ ደስ ትላለች። በእግዚአብሔር ፊት ሰው ቢወርቅ በምድሪቱ ላይ ወርቆ ሰው ምሕረት እግዚአብሔርን ቢጠይቅ ምድሪቱ ራሱ ትደሰታለች። እስከ ዛሬ ድረስ የሰውን ደም ጠጥታለች። ይበቃኛል ብላለች። እንደው አፍ ቢኖራት ትናገራለች። ሰው ሁሉ በጥላቻ በክፋት ተሞልቶ እየረገጣት ይሄዳል። አንዱ እሷ ላይ እንዳይቀመጥ በዚህ በኩል አንዱ እንዳይቀመጥ በዚህ በኩል ደግሞ አንዱ እንዳይቀመጥ እርስ በርሱን ሲጠላታ አለች ምድር።
lafti yuun argiti jechuudha. Laftuun dhageessi jechuudha. Dhiiga namaa dhudheeru dabdeetti jechuudha. Silaatuu namni ishee irratti kufee waaqayyo duratti kufee araara waaqayyoon gaafateeti hin gammaddi turte lafillee. Dacheen illee hin gammaddi turte. Amma garuu dachee irra kan yaa'u tokko jibbaa maa jiraata jecha jiraachuusaa jibbaa balleessuudhaaf ajjeessuudhaaf yeroo inni fiigu argiti jechuudha. Tuwa afaan qabaattee dubbattee laftiyyuu dhiiga dhugeeraa naga'a. Amma garuu araara waaqayyoon gaafadhaa kan jettu natti fakkaatti. Waaqayyo hubannaa nuuf kenna. Zaabeer maskawaalis cina. Ndiyaa inatti libbi Irmiyaasuus cina bare. Halqaash. Zaabeeris kan min malakkatan jiras hin baay'ee ayiqqoorraxin. Cooyateen alaaqqoorraxin maale. Iyya koonnis boo'icha koonnis ammoo waaqayyo nu argutte. Idaan ammoo waaqayyo nu arge. Zaabeer dammoo sammaaf koo. Dassi ilaallu koo. 57 laayi. Egzaabeeren qarboo atti firaa aleenyi ale. Dimtsuun samtoo egzaabeer min ale atti firaa ale. Waaqayyo sanatti dhiyaatee hin sodaatinnaan jedhe 57 irratti. Kanaafi iyyasaa boo'ichasaa waaqayyo ni argee ni dhaga'e jechuudha Ermiyaasi. Kanaafarras iyya keenyaa boo'icha keenyaa waaqayyo ni argaa ni dhaga'aasi. Waaqayyo sin haa eebbisu. Gooftaan sagalee kana nuuf haa eebbisu. Egzaabeer ibaarrikaachuu yeniin qaala egzaabeer ibaarrikillin. Inbaachiniin cuwataachiniin saannaa qorrit egziyaabhiir midiraachiniin hasbaachiniin iskamiyaasib diras zimmi maalatee leppiniin gosaa'uun minuun saani laji likki yaaqoobin nagad asiraa ulattuun nagadiizoo nabiyyuu saqooqaa wadda egzaabeeriin daaqarrabe nyaamzaaree indaziu arattummaasan agaraachiniin midiraachiniin hisbaachiniin miraabuun misraaquun dabuubuun sameenuun iizeen egzaabeer fiit maqrabaan leppin yaannee lawwixii maxaa yaannee madaanitii maxaa yaannee seexaan siraawuun iizoo ixafaan silasii waganochee wayi indaganaa bamiratinnaa bacharrinnati limallisan hullee egzaabeer zigijjuu nahunnaa mammalasaan leppan egzaabeer abiska waarree kaachuu leelaa kan iskamminni ganaa basalaam qoyyuu. Guyyaa biraan gahuu agarrutti illee nagaadhaan turaa. Waaqayyo guddisee sanaa eebbisu. Gooftaan sagalee kana nuuf eebbisu. Jiraadha.